ህብረት ባንክ የኢቲቪ ስፖርት ዘገባዎች ስፖንሰር ነው። እናመሰግናለን። የኢትዮጵያ ብሔራዊ ቡድን አሰልጣኙ ውበቱ አባተ ወደ አፍሪካ ዋንጫ ማለፍ ሌት ከቀን የመስራታችን ውጤት ነው አሉ። አሰልጣኙ ዛሬ በሰጡት ጋዜጣዊ መግለጫ ብሔራዊ ቡድኑን በቀጣይ ወጥነት ያለው የጨዋታ አቀራረብ ይዞ እንዲቀጥል ይሰራል ብለዋል። ሀብታም ካሴ ከስምንት አመታት በኋላ የኢትዮጵያ ብሔራዊ ቡድንን ወደ አፍሪካ ዋንጫ መለሱ አሰልጣኙ ውበቱ አባተ ለጋዜጠኞች በሰጡት መግለጫ ገና ብሔራዊ ቡድኑን እንደተረከቡ ጀምሮ መዳረሻችን ካሜሮን ነው በሚል ከተጫዋቾች ጋር ተስማምቶ ስራ መጀመራቸውን አውስተዋል። ካሜሮን ዓለም ዋንጫ ላይ አብረን አፍሪካ ዋንጫ ላይ አብረን እንገናኛለን። ይሄ ካሜሮን ስቴዲየም ነው። እናንተ እንኳን ካልሄዳችሁ ካልፈለጋችሁት አብረን እናልፋለን። ማለፉን ካልፈለጋችሁት ግን ከፍዬም ቢሆን እኔ እዛ ነኝ ብያቸዋለሁና ስንዝም ብለን በደመ ነፍስ አይደለም ሌት ተቀን ሰርተናል። ባለሙያ ስንመርጥ ተጠንቅቀን ነው። ግማሹ በየቤቱ ነው የነበረው። አስተዋሽ አልነበረውም ግን አቅም ነበራቸው። ተጫዋቾች ስንመርጥ ተነጋግረን ነው የመረጥነው። እምንመርጥበት መስፈርት ነበረን። በተቀደው መሰረትም ወደ አፍሪካ ዋንጫ ማለፍ ተችሏል። ለዚህ ደግሞ ፌዴሬሽኑ ያመቻቻቸው የወዳጅነት ጨዋታዎች ትልቅ ትርጉም ነበራቸው ተብሏል። አሰልጣኝ ውበቱ አባተ በነጥብ ጨዋታ ካደረጓቸው አራት ጨዋታዎች ሁለቱን አሸንፈዋል፣ በሁለቱ ደግሞ ተሸንፈዋል። በመጨረሻው ጨዋታ የታየ መከላከል ስህተትም ወደፊት የምንሰራበት ነው ብሏል። በኒጀር ጨዋታ ብዙ ብልጫ ነበረን። በማዳጋስካር ጨዋታ 70% በላይ ብልጫ ነበረን። በቬርኮስ በተሸነፍንበትም ጨዋታ እንደዛው ብልጫ ነበርና የፈለግነው ነገር ይያየን ነው። ይሄኛው ግን የግድ መታረም ያለበት ፓርት ስለሆነ በቀሪው ሰዓት ላይ በደንብ ትኩረት ሰጥተን እንሰራበታለን። አይቮሪኮስት ከኢትዮጵያ ባደረጉት ጨዋታ ማጥቃትን መሰረት ያደረገ አሰላለፍ ነበር አሰልጣኙ ይዘው ወደ ሜዳ የገቡት። ብሔራዊ ቡድኑ ከሀገር ውጭም ሲጫወት ለማሸነፍ መጫወትን መላመድ አለበት ነው ያሉት አሰልጣኙ። ግን አትሊስት አንድ የያዝነው ነገር ያንኑ ነገር ይዞ መቀጠሉ ነው። መከላከልም ቢሆን እየተጫወትን መከላከል በኋላ ግን በዛ አቀራረባችን ሜዳው ላይ የሚከሰተውን ነገር ደግሞ አይተን ወደሚቀጥለው ስቴፕ እንሄዳለን ከሚል እምነትና ከእንደዛ አይነት አስተሳሰብ የመጣ ነው። ማሸነፍ እንደምንችል ማሸነፍ ባንችል እንኳን ድሮ ልናደርግ እንደምንችል እምነቱ ነበረን። ከዚህ ቀደም ተጫዋቾች ወደ ውጭ ሲጓዙ ለማሸነፍ አልነበረም፣ አሁን ግን ማሸነፍ እንደሚችሉ አምነዋል ሲሉም ገልጿል። አብዛኛው ሰው ከሀገር ውጭ የሚወጣው ለሁለት ነገር ነው። ከኢትዮጵያ ነባራዊ ሁኔታ ከዚህ በፊት አንድም በሀገሪቷ በነበረው ሁኔታ ተማሮ በዛው ለመጥፋት፣ ሁለተኛው ነገር እቃ ለመግዛት። ኢትዮጵያ ውስጥ ምንድን ነው ይዤ መጥቼ የምሸጠው? ኮኮናት፣ ጠርሙስ፣ ይሄ ምንድን ነው ስሙ፣ ቁልፍ፣ መርፌ ቁልፍ ምናምን። ስለዚህ ከመርፌ ቁልፍ ነጋዴነት ወጥተናል ማለት ነው። ያለውን ነገር ማመስገን ማየት ጥሩ ነው። እኔ መናገር አልፈልግም፣ ከተናገርኩ ግን ጨርሼ ነው የምናገረው። ማድበስበስ ስለማልፈልግ ነው የምናገረው። ሪያሊቲው ይሄ ነው። በደንብ እስቲ እንየውና ናሽናል ቲሙ በእነዚህ ጊዜያቶች ውስጥ ምን ሰራ፣ ምን አደረገ? ስቀጠር እኮ ይሄ ቡድን ተስፋ የለውም አልነበረ እንዴ? ምን ልታደርግ እዚህ ማጥ ውስጥ ገባ አልነበረ እንዴ ተባለ። ብሔራዊ ቡድኑ ባደረጋቸው ያለፉት ሁለት ጨዋታዎች ግብ ጠባቂ ላይ ስህተት ተስተውሏል። እንደ አሰልጣኙ ገለጻ ጠንካራ ጎንን በማሞገስ ክፍተትን ለማረም ይሰራል፣ ሌሎች የተሻሉ ካሉ ደግሞ ለእነሱ ቦታ ይሰጣል ነው ያሉት። በቀጣይ ላሉት የዓለም ዋንጫ ማጣሪያ ጨዋታዎች ጉድለቶችን በማረም እንዘጋጃለን ያሉት አሰልጣኙም ከአፍሪካ ዋንጫው ቀደም ብለው የሚደረጉት ጠንካራ መርሃ ግብሮችም ይጠቅሙናል ብሏል። ከሀገር ውጭ የወዳጅነት ጨዋታዎችን ለማድረግም ይሰራል ብሏል ፌዴሬሽኑ። ፌዴሬሽኑ ቡድኑን ለማገዝ በሚችለው አቅም እየሰራ መሆኑንም የጽህፈት ቤት ኃላፊው ገልጿል። ብዙ የሚቀሩ ነገሮች አሉ። እንደ ኢትዮጵያ እግር ኳስ ፌዴሬሽን ይህንን ብሔራዊ ቡድን ውጤታማ ለማድረግ መደረግ ያለባቸው የተጠየቁትን ግን አብዛኛውን ለማሟላት ሞክረናል የሚል እምነት ነው ያለን። አሰልጣኙ ውበቱ አባተ በመግለጫቸው አሁን ላይ ካሉት የኢትዮጵያ ብሔራዊ ቡድን ተጫዋቾች በተጨማሪም በቀጣይ ሊመረጡ የሚችሉ ተጫዋቾችን የማናገር ስራም ከወዲሁ ይጀመራል ብለዋል። በቤትኪንግ ፕሪሚየር ሊግ እየተሳተፉ የሚገኙ የደቡብ ክልል ተወካዮች በተሻለ ለመደገፍ እንደሚሰራ የደቡብ ክልል ስፖርት ኮሚሽን አስታወቀም። በቀጣይም በአደረጃጀትና በጀት አያያዝ ላይ ሲታይ የነበረውን ችግር ለመቅረፍ እሰራለሁ ብሏል ኮሚሽኑ። መወሽ ክርማም በተለያዩ የስፖርት የውድድር አይነቶች የደቡብ ክልልን በመወከል የሚካፈሉ በርካታ ክለቦች ይገኛሉ። በተለይ የክልሉ እምቅ ኃይል በሚባሉት ቮሊቦል፣ እጅ ኳስ፣ አትሌቲክስ እና የእግር ኳስ ስፖርት ላይ ብዙ ክለቦችን መጥቀስ ይቻላል። ክልሉ በከፍተኛ ሊግና አንደኛ ዲቪዚዮን ከሚካፈሉ ከፍ ባለ በፕሪሚየር ሊግ በሚካፈሉ ክለቦች ላይ ጥናት ማድረጉን ገልጸው በእግር ኳስ በቤትኪንግ ኢትዮጵያ ፕሪሚየር ሊግ የተካፈሉ ያሉት ሶስት የደቡብ ክልል ክለቦች በጥሩ ሁኔታ ላይ እንደሚገኙ አስታውቋል። ፕሪሚየር ሊግ ላይ ያሉትን ቅድመ ዳሰሳ ጥናት አድርገን ዝግጅታችን ምንድነው የሚለው
ያው ከኮሮና ዋላ የተደረገ ስለሆነ ማን ላይ ችግሮች እንዳይፈጠሩ 2013 ያላችሁ ዝግጅቶች ምንድነው የሚለውን ኢንስፔክሽን ከክልላችን እግር ኳስ ፌዴሬሽን ጋር እንሶስቶቹ ጋር ሰርተናል። ወልቅጠ ከነማ አደያ ወሳናም በብዙ ራሳቸውን አደራጅቷል አጠናክሯል። ስለዚህ ፍለፊት ባለው ሁኔታ አንደኛ ሁለተኛና በጣም ውጥው ሜዳሊያ ውስጥ መግባት ውጥጥስ መግባት በሚችል ስነ ልቦና ዝግጅት ላይ ነው ያሉት። በባለፉት አመታት ይታዩ የነበረውን የስፖርታዊ ጨዋነት መጓደል ላይ ትኩረት አድርጎ በመስራት ችግሩን መቀነስ ተችሏል። ከዚህ ጎን ለጎን ግን ከኮቪድ-19 ጋር ተያይዞ ደጋፊዎች ወደ ሜዳ አለመግባታቸውን ተከትሎ የበጀት እጥረት በክለቦች ላይ እንዳይከሰት እየተሰራ ይገኛል። አንድ ክለብ አማካይ 50 ሚሊዮን ብር በላይ ይጠይቃል። ማማካውን እንደዚህ ባየነባቸው ቦታዎች ማለት ነው። ለዚህ ያው የመንግስታት ጉዳይ የጸጥታ ጉዳይ አለ፣ የምን ጉዳይ አለ፣ የካሾር ተጁም አለ፣ የበጀት ግሩም አለ፣ ኢን ፋይናንስ የሚያደርጉበት ከዚህ 70% የመንግስት ከመንግስት ነው የሚያገኙት፣ 30% የሜዳና ከሌላው ህዝባዊ መሰረት የሚያገኙ ማለት። ይሄን ማስፋት ምን ይችላል እንዴት ነው የሚለውን መስራት ምን ይችላልበት ጉዳይ ላይም ተነጋግረናል። የድጋፍ ሜካኒዝም በየክለባቶቹ እንዲኖሩ ማለት ነው። ከቦርድ አመራሮቹ ጋር ምክክር ለማድረግ ተሞክሯል ማለት ነው። መጋቢት 29 በድሬዳዋ ከተማ በሚመለሰው የቤትኪንግ ኢትዮጵያ ፕሪሚየር ሊግ የሚካፈሉትን ሀዲያ ኦስአና፣ ወልቂጤ ከተማና ወላይታ ድቻ እግር ኳስ ክለቦችን ጨምሮ እንዲሁም ሌሎችን በበጀት በተሻለ ለመደገፍ ክልሉ ትኩረት ሰጥቶ ይሰራል ተብሏል። ካሁን ቀደም በአገር አቀፍ እግር ኳስ ፌዴሬሽን ደረጃ የወጡ ህጎችም ሳይሰረቁ የፍሮና ገንዘብ እየተባለ በጣም ብዙ የሆኑ የሚወጡ ገንዘቦች አሉ። ለምን የክልሉ መንግስትም ኦዲት እስኪደረግ ድረስ ያዘዘባቸውና ለመስራትም ፕላን ያደረግን ያለምንባቸው አንዳንዶች ደግሞ ራሳቸው ዞኖች ራሳቸው ጀመሩት እንደነሱ ጉዳዮች ባላንስ አድርገን ለመሄድ እየተሞከረን ያለውና ያው በጣም ብዙ ህዝብ ገንዘብ ስለሚጠይቅ ቀስ በቀስ ድጋፍም በተለይ ቴክኒካልና አደረጃጀት ማሰራሩን አስተካክሎ ራሳቸውን እየቻሉ የሚሮበት ጉዳይ ላይ የአድቫይዘር ሮል እየሰራን ያለ። በቀጣይም ክልሉ በየሰፈሩ የሚደራጁ ክለቦችን አስራሩ በሚፈቅደው መልኩ እንደሚደግፍ የክልሉ ስፖርት ኮሚሽን ኮሚሽነር ገልጿል።